ሐሳቦች በከፍተኛ መማማርና በዝግጁነት የተካሄደ መሆኑ የዛ ውጤት ትልቁ ደግሞ ያስተሳሰብ አንድነት መፈጠሩ ያስተሳሰብ አንድነት ሲባል ምን ማለት ነው? ያስተሳሰብ አንድነት በአገራዊ ሁኔታ ላይ መግባባት በአገራዊ ሁኔታ በስኬት መንገድ ያሉ ጉዳዮች አሉ እነዚህን ለማስፋትና ለማጠንከር እንደዚሁም ደግሞ አሁን ይሄን የስኬት ጉዞ እየተፈታተኑ ያሉ ችግሮችና ድጋዮች አሉ የነዚህን ችግሮች እንደምታቸው ጫናቸው ጥልቀታቸው ስፋታቸው ምን ያህል ነው የሚለውን ያንን በመረዳት ደረጃ ያስተሳሰብ አንድነቱ በተለያዩ መገለጫዎች ያስተሳሰብ አንድነት የተደረሰበት ነበር ብለናል ያንን ያስተሳሰብ አንድነት ይዞ ወደ ተግባር ለመግባት መጀመሪያ ወደ የብሔራዊ ድርጅቶቹ ይወረድ ብለን ያስቀመጥነውና የራ ድርጅቶቹ ይሄንን አቅጣጫ ተከትለው ከራሳቸው ሁኔታ ጋር አገናዝበው ወደ ኢሃዲግ የመጡበት ከኢሃዲግ ስራ አስፈጻሚ ወደ ኢሃዲግ ምክር ቤት የሄደበትን ጉዞ ስናየው በስኬት ደረጃ አንደኛውንም የስኬቱ ትልቁ ቁም ነገር የጸረ ዲሞክራሲ ችግር ነው ዋናው በውስጥ ድርጅትም በህገ መንግስታዊ በህዝብ ውስጥ ህገ መንግስታዊ ዲሞክራሲያዊ ስርዓቱ በላሱ የተለያዩ ችግሮች አሉበት ብለን የገመገምነው መሰረተ አርገን ስንመለከት ግምገማዎቹ ነጻና በመተማመን በመማማር ላይ የተመሰረቱ መሆናቸው ሁሉም ለመማርና ለመለወጥ ዝግጁ ሆኖ መቅረቡ ይሄ የመተማመን ትጥቅ እና የመተማመን ዝግጁነት ትልቅ ቦታ የነበረው ነበር ማለት ነው። እዚህ ላይ የተሸራረፈ ጥርጣሬና የተሸራረፈ ጉዳይ ካለ ሌሎቹ ነገሮች በሙሉ ወደ አልተሟላ ውጤት ያመራሉ። በዚህ ደረጃ ትልቁ ስኬት በዚህ አሁንም ያስተሳሰብ አንድነቱን የበለጠ እንዲጠናከር ያደረገ ነው። ያስተሳሰብ አንድነት ወደ ተሟላ ንቅናቄ ለመግባት የሚያስችለን የተግባር አንድነት መሰረቱን የጣልንበትና ያመቻችንበት ሁኔታ ነው። ያስተሳሰብ አንድነት በድርጅቶች መካከል ጥርጣሬዎች ነበሩ። አንዱ ድርጅት የራሱ ችግር ሳይ ሌላውን አሻግሮ እየተመለከተ ጣት የሚቀስርበትና የተለያየ የመከፋፋት ሁኔታዎች ነበሩ። ችግሮች አሉ ሲባልም ውጫይ በማድረግ ምክንያት በመዘርዘር ለመፍቴ ከመታጠቅ በእነዚህ ምክንያቶች የመታጀብና ለመፍቴ ፈጥኖ ያለ መውጣት ችግሮች ይታዩ ነበር። በዚህ ላይ ያለው ያሳሰበ አንድነት ከመጠራጠር እየወጣበት ሁሉም ለግንባሩ ሁሉም ብሔራዊ ድርጅት ለግንባሩ ጠንካራ ክንድ ሆኖ ለመውጣት የሚያስችል ዝግጁነት ያረጋግጥበት ነበር ማለት ይቻላል። ጠቅላላ አርገን ስንመለከተው ማለት ነው። እያንዳንዱ ብሔራዊ ድርጅት በኔ ጉዳይ ያለው ይሄን አይቻለሁ። ሌሎቻችሁ የምታያችሁ የምታስተምሩኝ የሚሞላ የሚስተካከል የሚገራ ካለ ዝግጁ ነኝ ብሎ ይቀርባል። እንደ ተቋም እንደ አካል ማለት ነው። ይሄ በዚህ ደረጃ ያለው ነፃ ውይይት በዚህ ደረጃ ያለው በብሔራዊ ድርጅት ያልታጠረ አንዱ ካንዱ አሻጋሪ ተሻግሮ እየፈተሽና እያየ የሄደበት ለተፈጠረው አሳሰብ አንድነትና ጠንካራ ክንድ ነው መውጣት ውጤታማ ስለነበር ይሄንን እንደ ትልቅ ውጤት እናየዋለን። ይሄ ውጤት የበለጠ የሚለካውና መሬት የሚነካው ደግሞ የተለዩትን ችግሮች እንዴት እንደምንፈታ ያስቀመጥናቸው የመፍትሄ አቅጣጫዎች አሉ። እነዛን የመፍትሄ አቅጣጫዎች ይዞ መሬት የነካ ስራ መስራት ሲረጋግጥ ነው ማለት ነው። በቀጣይ አሁኑኑ ግን ደግሞ ለዚህ አማላካሽ ጉዳይ አለ። የኢሃዲግ ስራ አስፈጻሚ ኮሚቴ ገምግሞ ለህዝብ ይፋ ሲያደርግ ህዝቡ በከፍተኛ ደረጃ በሚያነሳቸው ጥያቄዎች ቅድሚያ ሰጥቶ እነዛ መልሽ ለመስጠት አንድ ሁለት ብሎ የለያቸው ጉዳዮች እናስተውሳለን። እነዛን መልክ ለማስያዝ በፈጣን መልሽ አካሄድ ሪፎርም ለማካሄድ መልሽ ለመስጠት ብሎ የተለያዩ ታስክ ፎርሶችና ባለቤቶች ሰጥቶ ስምሪት አርጎ የነበረ እንደነበረም እናስተውሳለን። ይሄ አካል በየብሔራዊ ድርጅቶቹ ያለውን ግምገማና ያሉ ስራዎች እንደተጠበቁ ሆነው ጎን ለጎን ለምሳሌ ፈጣን ምላሽ ከመጠየቁት ከወሰነባቸው ጉዳዮች የታራሚዎቹን የመልቀቅ እርምጃ ቃል በገባው መሰረት ባጭር ጊዜ ውስጥ የተሄደ ርቀት አለ። በሁለተኛ ደረጃ ከመልሶ ማቋቋም ጋር ተያይዞ በተለያየ መልኩ የተፈናቀሉ ወገኖችን መልሶ ለማቋቋም በተጨባጭ የተጀመሩ ስራዎችና የተገኙ ውጤቶች አሉ። ገና የተሟላ ሁሉም የተጠናቀቀ ባይሆንም ማለት ነው። በሶስተኛ ደረጃ በሌሎችም እንደዚሁ ተጨባጭ የሆኑ እቅዶች ባጭር ጊዜ የሚሰሩ፣ በመካከለኛ ጊዜ የሚሰሩ፣ በረጅም ጊዜ የሚሰሩ ሰብሎ ተቆጥረው ተቀምጧሉ። ያ ማለት ምንድነው? በዚህ ግምገማ ሂደት ውስጥ
የተለየን ችግር የተቀመጠን መፍትሄ መሰረት አድርጎ በተፈጠረው ያስተሳሰብ ዩኒቲና ጥንካሬ ወደ ተጨባጭ ምላሽ ለመግባትም የተጀመሩ ስራዎች እንዳሉ ያንንም ይዞ መመልከት የተያዘው የለውጥ ጉዟችን በቀጣይ ከፍተኛ ንቅናቄና ከፍተኛ ውጤት ልናስመዘግብበት የምንችልበት እድል እንዳለ ለመመልከት ያስችላል ማለት ነው። እንደሚታወቀው ድርጅቱ አዲስ ሊቀመንበር መርጧል። አዲሱ ሊቀመንበር በስራቸው ስኬታማ ይሁኑ ዘንድ ስኬታማ ስራን ያከናውኑ ዘንድ ከህብረተሰቡ እንዲሁም ከአመራሩ በርካታ ድጋፍ ይጠበቃል። በተለይ ደግሞ ወደ አመራሩ ስንመጣ እርሶ ቀደም አመራርም ልምድ ያለውትም እንደመሆኑ መጠን ለስኬታማ ስራ በርካታ ኃላፊነት እንዳለበትና የከተለያየ አካባቢዎች አስተያየቶች ይነሳሉ። በዚህ ረገድ የእርሶ አስተያየት ምንድን ነው? አዲሱ የኢህአዴግ ሊቀመንበር በኢህአዴግ ደረጃ የተካሄዱ ግምገማዎች፣ በብሔራዊ ድርጅቶች የተካሄዱ ግምገማዎች፣ በየደረጃው ለህዝባችን ይፋ ያደረግናቸው ጉዳዮች፣ ያሉ ችግሮችን ለመፍታት ዝግጁነታችንን ለመግለጽ ያስቀመጥናቸው ጉዳዮች አሉ። እነዚህን ጉዳዮች በተጨባጭ በጊዜ የለንም መንፈስና በአጭር ጊዜ ምላሽ እየሰጡ የህዝብ እርካታን እያረጋገጡ ድርጅት ወደ ጠንካራ ቁመና እየተመለሰ የተሟላ ንቅናቄ ውስጥ እንዲገባ ለማድረግ አዲሱ ሊቀመንበራችን ከሌሎች የድርጅት አመራር፣ ከድርጅት አባላት፣ ከአጠቃላይ ህዝባችን ጋር በመሆን እነዚህ አካላት ለዚህ ለአዲሱ አመራር የሚፈለግባቸውን ድጋፍና ድርሻ እየተወጡ ሁሉንም አቅሞች ይዞ የተሟላ ንቅናቄና የተሟላ ስራ መስራት ይጠይቃል ማለት ነው። በዛ ደረጃ ያለው ሁኔታ በእኔ እምነት በጣም ምቹና ሁሉም በጥሩ ዝግጁነት አለበት ብዬ እወስዳለሁ። እኔን በተመለከተ በአጋጣሚ ያው የነባሩ አመራር አካል ነኝ። አሁንም እንደ ምክትል የኢህአዴግ ሊቀመንበር ከአዲሱ ሊቀመንበራችን ጋር በቅርብ የመስራት ከነበረው ጠንካራ ልምድና ጠንካራ ተሞክሮ ከአዲሱ ጋር ተመጋጋቢና ተደጋጋፊ ሆኖ ለመስራት ትልቅ ኃላፊነትና ትልቅ ድርጅታዊ ድርሻ ያለብኝ ብዬ አምናለሁ። እኔም ብቻ ሳልሆን በእኛ አሰራር የተለያዩ ከፍተኛ አመራሮች በዚህ ዙሪያ በጋራ አሰራራችንና በግል ስምሪታችን እነዚህን አመጋግበን ለሊቀመንበራችን ስኬትና ሁሉም የድርሻውን በተሟላ ሁኔታ እየተወጣ እንዲሄድ ለማድረግ ያንን ትኩረት ያደረገ ቁርጠኝነት ማረጋገጥ ይገባናል። የኔም ፍላጎትና የኔም ዝግጅት በዚህ አቅጣጫ የሚታይ ነው ማለት ነው። እሺ፣ አመሰግናለሁ። የኢህአዴግ ምክር ቤት ካከናወናቸው ተግባራት አንዱ የድርጅቱን ሊቀመንበር ምርጫ ማካሄድ እንደነበር ይታወቃል። በእርሶ አተያይ ለመሆኑ የሊቀመንበሩ ምርጫ ምን ያህል ግልጽና ዲሞክራሲያዊ ነበር ይላሉ? አመሰግናለሁ። ያው ሊቀመንበራችን የመልቀቂያ ጥያቄ በምክር ቤቱ ተቀባይነት እንዳገኘ በቀጥታ የአመራር ማሟላት ስራ ያው አንድ የማይታለፍና ወቅታዊ አጀንዳ ነው የነበረው። በዛ ላይ ተመስርቶ የሊቀመንበር ምርጫ ተካሂዷል ማለት ነው። በሊቀመንበር ምርጫ እና በማንኛውም የምርጫ አካሄድ የሚታወቅ ኢህአዴግ አዲስ አይደለም። ግልጽ የሆነ አቅጣጫና አሰራር አለው። ቀደም ሲልም የኢህአዴግ ጽህፈት ቤት ለህዝቡ፣ ለድርጅታችን አባላት ይፋ ለማድረግ ተሞክሯል። በጽህፈት ቤት የመጀመሪያው አሰራር በድርጅቱ ህገ ደንብና ስርዓት መሰረት ምርጫን ማካሄድ ነው። አንድ አመራር ወደ አንድ ኃላፊነት ለመውጣት በየደረጃው ማለት በተለይ የኢህአዴግ ምክር ቤት የሚመለከተውም በኢህአዴግ ምክር ቤት ሌላው በየደረጃ የሚመለከተውም በየደረጃው ለመውጣት ድርጅቱ ግልጽ የሆነ ስርዓት እና ህገ ደንብ አለው። ያንን የተከተለ አፈጻጸም ተግባራዊ እንዲሆን ይጠበቃል ማለት ነው። ወደዚህ ኃላፊነትም ለመውጣት መውጫ በሩ እና መንገዱ ህገ ደንቡን ተከትሎ በዚህኛው ስርዓት ነው ማለት ነው፣ አካሄዱ ላይ ማለት ነው። ይህ እንግዲህ ዋናው መርህና ዋናው ጉዳይ ነው። ከዚህ ጋር የተያዙ ሌሎች አፈጻጸሙን የተሟላ የሚያደርጉ ጠቋሚ አካሄዶቹንም እንደዛው ህገ ደንቡ መሰረት ያደረጉ በግልጽ እንዲቀመጡ ይደረጋሉ ማለት ነው። እዚህኛው ምርጫ ስንመጣ ዋናው የመምረጫው
መሰረት ህገ ደንባችን ነበር። ሁለተኛ በዚህ ህገ ደንብ መሰረት ዝርዝር አመራር አፈጻጸማችን ምን ይሁን የሚለው ነገር በምክር ቤት ደረጃ ውይይት ተደርጎ ወደ ዝርዝር ምርጫ የተገባበት ሁኔታ ነበር። ይሄ ምርጫ በጣም ግልጽ ዴሞክራሲያዊ የነን ከፍተኛ ኃላፊነት የሚይዘው መሪ ለመምረጥ መራጩ የተሰማውን አለኝ የሚለውን ጥያቄ አለኝ የሚለውን ጥርጣሬ አለኝ የሚለውን ጉዳይ በግልጽና ያለ ምንም እንትን እዛ ያነሳ የበለጠ ግልጽነቱን ተላብሶ በራሱ ላይ በመተማመን ወደ ምርጫ ለመግባት የሚያስችለው ሁኔታ ነው የተፈጠረው ማለት ነው። በዚህ አግባብ ይህ ምርጫ ተገቢ ጊዜ ተገቢ ውይይት ግልጽ ውይይትና ዲሞክራሲያዊ በሆነ መልክ የተከናወነና ስኬታማ የሊቀመንበር ምርጫ ነበር የተካሄደው። አመሰግናለሁ። የኔ ጥያቄ በኢህአዴግ ሊቀመንበር ምርጫ ላይ በተለይ በመጫው ሂደት ላይ እርሶ ራስዎትን ከውድድር እንዳገለሉ ድርጅቶ ደግሞ ተመሳሳይ ባዴንም ተመሳሳይ አቋም እንደወሰደ በሰፊው ይነገራል። ይሄ ምን ያህል እውነት ነው? እውነት ከሆነስ ለምንድን ነው? በዚህ ምርጫ ሂደት የተለያዩ ጉዳዮች እነሳሉ። ዋናው ጉዳይና በግልጽ ቢታወቁ ጥሩ የሚሆነው በመጀመሪያ ደረጃ ወደዚህ የምርጫ ዝግጅት ሲደረግ ቀደም ብዬ እኔ ራሴን የጠየቅኩባቸውና ከራሴ ጋር በውስጤ አውርጄ ምክክርን በማድረግ ማለት ነው የያዝኩት አቋም አለ። ያ ምንድን ነው? በተቻለ መጠን በዚህ አጋጣሚና በዚህ ሁኔታ ወደ ፊትና ወደ ግንባር ወደዚህ ደረጃ የሚመጣ አመራር አዲስ ፊት አዲስ አመራር ቢሆን ለድርጅታችንም ለህዝባችንም ለሀገራችንም የበለጠ ጠቃሚ እንደሚሆን ይሄም ደግሞ አዲስ ሐሳብና አዲስ አካሄድ ሳይሆን ድርጅታችንም ቀደም ብሎ በመተካካት ያስቀመጣቸው አካሄዶች ይሄንን የሚያጠናክሩና ለዚህ መንገድ የከፈቱ ግልጽ አካሄዶች አልፍና በዛ ደረጃ አሁን እዚህ ላይ ከፊት የሚመጣው ዋንኛው መሪ አዲስ ፊት አዲስ አመራር ቢሆን በህዝባችንና በሀገራችን በድርጅታችን የተሻለ ጠቀሜታ ይኖረዋል የሚለውን ሐሳብ በራሴ ይዣለሁ። እንዲህ አይነት ነገር አሁን አዲስ አይደለም። የመተካካት መርሃችን አለ በቅድ የሚመራ። ሁለተኛ በዚህ ዘመንና በዚህ ሀገር ትልቅ ቦታና ትልቅ ግምት የሚሰጠው የቀድሞው መሪያችን ታላቁ መሪ መለስ ዜናዊ በሀገራችን በህዝቦች በይፋ የሚያውቁት የመተካካት መርሁ ሲወጣ ያኔ በግልጽ ያቀረቡት ሐሳብ ጠቅላይ ሚኒስትራችን አሁን እኔ ይበቃኛል፣ ሌላ አመራር ቢመጣ እኔ ትንሽ ከዚህ ወጣ ብዬ ሌሎች ስራዎች ድርጅቱን ባግዝና ባጠናክር የሚል በጣም ደፋር የሆነና ምናልባት ባለፈው ትውልድ ብዙ የማይጠበቁ እንትኖችን ያኔ ቀርቦ ነበር። ያኔ ባቶ መለስ ፍላጎትና ሐሳብ በቀጥታ ከስልጣን የመልቀቅና የመውጣት ፍላጎት የነበረው ድርጅቱ አይሆንም አሁን አይደለም ብሎ ከአምስት ዓመት በኋላ ብሎ ነው በቀጠሮ ድርጅቱ ራሱ ውስጥ ነው እንዲቆይ ያደረጋቸው ማለት ነው ጠቅላይ ሚኒስትሩ። ያ እንግዲህ አንድ ትልቅ እንትን ነው። ከዚህ ጋር ያያይዘን ደግሞ የአሁኑ የኢህአዴግ ሊቀመንበር አጠቃላይ አሁን ባለው ሀገራዊ ሁኔታ ባሉ ችግሮችና ከሱ ጋር ተያይዘው እኔ መፍትሄው አካል ብሆን እና እዚህ ላይ እኔ ከኃላፊነት ለቅቄ ሌላ አመራር እንዲይዘው ተደርጎ ሁኔታዎቹ ወደፊት ቢራመዱ ይሻላል፣ የሀገርን ይጠቅማል፣ ህዝብን ይጠቅማል፣ እኔም የውስጥ የፍላጎት ነው በሚል በጣም በሚያኮራና በጥሩ ሁኔታ ያንን ፈለግ የተከተለ ግን ደግሞ የኛው በተጨባጭ
በዛ ደረጃ የመጣውን አካሄድ ስናይ እጅግ ጥሩ እርምጃና አካሄድ ነው። ይህ ባለበት ሁኔታ በዚህ ቦታ ላይ አሁን ዝም ብሎ ያለው ሰው እየተከተለ የመሄድ ከሚሆን አዳዲስ መሪዎችና አዳዲስ ኃላፊዎች ወደፊት ቢመጡ አሁንም ቢሆን ያን ያጠናክረዋል፣ ለሀገራችንና ለህዝባችንም የበለጠ ይጠቅማል። ይሄ ወደፊትም እየተለመደ እየጎለበተ መሄድ ይኖርበታል የሚለውን እነዚህን ትኖች በማስተሳሰር እና በማያያዝ ይህን የተሻለ የሚሆን በዚህ በምክትልነት የሆኜ አሁን ያለውን የተወሰነ እንትን ለማመጋገብና ለመደጋገፍ ይጠቅማል። ግን ደግሞ በዚህ ውድድር ውስጥ ዞሮ ዞሮ ውድድር ላይ መግባት ማለት ማሸነፍ ማለት አይደለም። ውድድር ውስጥ መግባትና ምናልባት ወደዚህ ቢመጣ የትኛው እኔም በአገሪቱ የአመራር ቦታ ላይ ሁለተኛ ሰው ሆኜ ባለሁበት ዋናው መሪ በዚህ ደረጃ እንትን ባለሁበት መልሶ ያንን መተካት አዲስ ፊትና አዲስ ለውጥና አዲስ እንትን ብዙ አይሰልቅም። ስለሆነም እዚህ ላይ አዲስ ፊትና አዲስ አመራር ቢመጣ የተሻለ ጠቃሚ ይሆናል የሚለው አንድ መሰረታዊ ነገር በማያዝ ነው። በራሴ ይህንን አውጥቻ ውርጄ ከያዝኩ በኋላ ከብአዴን የከፍተኛ አመራር ከቅርብ የስራ ጓዶች ጋር ምክክር አደረግን። ብዙ ከተመካከርን በኋላ ይህ ሀሳብ በጣም ጥሩና ተቀባይነት እንዳለው ተስማማን ማለት ነው ከብአዴን። በመቀጠል ከሌሎች የአመራሮችም ጋር እንደዚሁ ቀደም ብሎ ምክክር ለማድረግ ሞከርኩ። በዛ ላይ የተወሰኑት በጣም ጥሩና ተቀባይነት ያለው ሀሳብ እንደሆነ፣ የተወሰኑት አመራሮች ደግሞ ይሄ ባይሆን የሚለውን ስሜትና ቅሬታ ያለ መስማማት ፍላጎት ገለጹልኝ። አይ ቢሆን ነው የተሻለ የሚሆን የሚለው እንደያዝን ያው ወደ ምርጫ ገባን ማለት ነው። በብአዴን ደረጃ ግን በዛ ባልኩት ከኔ በብአዴን ከዛ ከሌሎች ከፍተኛ አመራሮች ጋር ባለው ግንኙነትና መግባባት አንዳንዶች ደግሞ ባይሆን ብለው ያንን በምክር በማንሳት ወደ ምርጫ ዝግጅቱ ገባን ማለት ነው። እንግዲህ ሊቀመንበራችን በሬዚግኔሽኑ ምክንያት ኃላፊነት ከኃላፊነት ያው ጥያቄው ተቀባይነት አግኝቶ እኔ በአጋጣሚ ያንን የምርጫ ሂደት የመምራት ኃላፊነት ምክትል ስለሆንኩ ወደ እኔ ነው የተመራው። እኔ ያንን መድረክ ስመራ የምርጫውን አጠቃላይ ሂደት መጀመሪያ በዛ ዙሪያ ላይ ያሉ ወደ ምርጫው ዝርዝር ውይይት ስንገባ የኔ ፍላጎት ከሌሎች ተገጣጣሚ አጀንዳዎች ጋር በማያያዝ እኔ በዚህ ምርጫ ላይ የመወዳደር ፍላጎት እንደሌለኝ አሳውቄ ያንንም ሳሳውቅ አስተያየቶች በተለያየ መልክ ተነሱ። እኔ ፍላጎት እንደሌለኝ አናሳውቄ በዝርዝር ምርጫው ቀጠለ። ቀደም ሲል ባስቀመጥኳቸው ፕሮሰሶች ህገ ደንቡ መሰረት አድርጎና በነዛ መርሆች የምርጫ ስራው በሰፊ በውይይትና በነዛንትን እጩዎች ቀርበው ተካሄደ ማለት ነው። በዛም ላይ ያው ስኬታማ የሚባል ምርጫ ተጠናቀቀ። አጠቃላይ ሂደቱና የኔ ግል ጉዳይ በዚህ ደረጃ ተያይዞ ሊወሰድ የሚችል ነው። የመጨረሻውን ውጤት ሳየው በዛ ደረጃ አንዱ አዲስ ፊት ተብሎ ከሚታዩት ተወዳዳሪ ስለነበሩ ጥሩ ስራና ውጤታማ ነው የሚል አሳስብ ነው። በጣም ደስተኛ ነኝ ማለት ነው። አመሰግናለሁ።